እናመሰግናለን። ይሄ ዶክስትሪክ ነው። በዚህ ዶክስትሪክ ቪዲዮ ላይ ዛሬ የማሳያችሁ ነገር ቢኖር ምንድነው እንዴት አድርጋችሁ ወርድ ላይ ፔጅ ብሬክ ታደርጋላችሁ እና ደግሞ ፔጅ ነምበር አሳይን ታደርጋላችሁ የሚለውን ፓርት ነው። ለምሳሌ ዛሬ የምንሰራው ስራ ይሄኛው ከቨር ፔጅ ነው ብለን እንሰብ። እዚህ ከቨር ፔጅ ላይ ምንም ፔጅ ነምበር አያስፈልገውም። ሶ ይሄ ከቨር ፔጅ ነምበር እንዳይኖር እናደርጋለን። ኔክስት ላይ ምን አለን? ቴብል ኦፍ ኮንተንት አለ። ይሄ ቴብል ኦፍ ኮንተንት ላይ ከዚህ ጀምሮ የአፔንዲክስ ቴብልስ ኤንድ ፊገርስ እና የተለያዩ ነገሮች አሉ። የመጀመሪያ ቅድመ የሚመጡ እነሱ ደግሞ በሮማን ነምበር አሳይን እናደርጋቸዋለን። ደን ከዛ በኋላ ያሉት ደግሞ ኢንትሮዳክሽን ብሎ the rest of the document ማለት 1 2 3 4 እያለ ይሄዳል ማለት ነው። ከዛ ላስት የኛውን አፕዴት እናደርገዋለን ማለት ነው። ሶ ይሄንን እንዴት አድርገን እንሰራለን የሚለው ፓርት በዛሬው ቪዲዮዎችን እናያለን። ስለዚህ በመጀመሪያ ምን እናደርጋለን? እዚህ ጋር ሎጎ ምናምን አላችሁ። እዚህ ጋር ኔክስት ምን እናደርጋለን? አደላስት ሄዱና ከፔጃችሁ መጨረሻ ጋር እንሄድና ወዴት እንሄዳለን? ሌአውት እንሄዳለን። ከሌአውት በኋላ ብሬክ የሚላል ከብሬክ በኋላ ወይም በሚመክት ኔክስት ፔጅ በምናደርግበት ሰዓት ላይ እናደርጋለን ይሄኛውን ፔጅ ብሬክ ያደርገዋል። ሶ እዚህ ጋር ሄደን አሁን ቼክ ስናደርገው ሴክሽን ትመጣላችኋል ማለት ነው። ሴክሽን ሲመጣ ይሲ ላይክ ብሬክ አድርጎታል። ሴክሽን 1 ሴክሽን 2 ደን ሴክሽን 3 እያለ ይላል ማለት ነው። እኔ ኦልሬዲ ብሬክ ስላደረኩት እናንተ ብሬክ በምታደርጉበት ሰዓት ላይ ምን ይመጣላችኋል? እዚህ ጋር ሴክሽን 1 አለ፣ እዚህ ጋር ደግሞ ሴክሽን 2 የሚል አለ ማለት ሶ ብሬክ አድርገናል ፔጁን ማለት ነው። ለአደር ፓርት ምን ታደርጋላችሁ? ይሄኛው ልክ ይሄ ሴክሽን 1 ምንም ነገር ማይኖር ይሄ ሴክሽን 2 ማለት ይሄኛው ሴክሽን 2 ይሄም ሴክሽን 2 መሆን አለበት፣ ይሄም ሴክሽን 2 መሆን አለበት፣ ይሄም ሴክሽን 2 መሆን አለበት። ድረስ እዚህ ድረስ ያለው ሶ እዚህ ጋር ትመጡና at the end of the you figures እዚህ ጋር ታደርጉትና እዚህ ጋር ሌአውት እንሄዳለን። ከዛ ብሬክ እናደርጋለን። ምን ኔክስት ፔጅ እናደርገዋለን ማለት ነው። በምናደርግበት ሰዓት ላይ whenever you click እዚህ ጋር ሴክሽን ሆነ ያለው so let's break it. So layout break the next page ልክ እዚህ ጋር ክሊክ ስታደርጉት እዚህ ጋር ሴክሽን 3 እዚህ ጋር ሴክሽን 2 አላችሁ ማለት ነው። ሶ እዚህ ያጋችሁ ወይ ከም ባክ ዲሌት መንካት ይችላልላችሁ። እዚህ ጋር ሴክሽን 3 አለ፣ ሴክሽን 2 አለ፣ ሴክሽን 1 አለ ማለት ነው። ሶ ይሄን ነገር እናደርጋለን ዊል ክሬት ፔጅ ነምበር ክሬት እናደርጋለን ማለት ነው። ሶ እዚህ ጋር ክሬት አናደርግም። ኔክስት ምን እናደርጋለን? ልክ ሴክሽን 2 ጋር ትሄዱና እዚህ ፎተሩ ጋር ታች ጋር ዳብል ክሊክ ታደርጋላችሁ። ዳብል ክሊክ ስታደርጉ ይሄ ሴክሽን 2 ላይ ምን አለ? ከሴክሽን 2 ጀምሮ ፔጅ ክሬት እናደርጋለን ማለት ነው። እዚህ ጋር ሴማስ ፕሪቪየስ ይላል። ይሄ ማለት ሊንክ ቱ ፕሪቪየስ የሚለው ማለት ከኔክስት ፔጅ በኋላ አንድ አድርግልኝ ማለት ይሄኛውን አንቼክ እናደርጋለን። አንቼክ ስናደርገው የራሱን ይጀምርናል ማለት ነው። ከዛ ኔክስት ምን እናደርጋለን? ፔጅ ትሄዳላችሁ። ከዛ ፎርማት ፔጅ ነምበር ምክንያቱም ሮማን ነምበር ነው እንፈልጋለን ማለት ነው። እዚህኛው ላይ ከዚህ ሰሌክት እናደርግና ምን እናደርጋለን? በካፒታል ትላልቆቹን ሮማን ነምበር እናደርገዋለን። እዛ ስታርት አት ኮንቲኒው ካል ነው ከላይም ጀምር ስታርት አት አድርገን ከመጀመሪያው እንዲጀምር እናደርጋለን። ኦኬ እናደርገዋለን ማለት ግን አልጨረስንም። ደን ፔጅ እንገባለን። ከዛ ቦተም ከፈለጋችሁ ቦተም ፔጅ ነምበር ኤኒ ቶፕም አለ የምትፈልጉትን እኔ ቦተም አደርገዋለሁ። እዚህ ጋር ፔጅ ነምበር 3 እናደርጋለን ማለት ነው። ከዛ ያያችሁት ፔጅ ነምበር 1 ብሎ ይጀምራል። ከዛ ፔጅ ነምበር 2 ፔጅ ነምበር 3 ያለ ፔጅ ነምበር 4 ይቀጥላል ማለት ነው። ከዛ እዚህኛው ጋር ፔጅ ነምበር 5 ይላል እናየዋለን፣ ችግር የለውም። ደን እዚህ ጋር ከጨረስን በኋላ ኔክስት እናደርጋለን ውልጎቱ እዚህ ጋር ትሄዳላችሁ ማለት ነው። እዚህ ጋር ሲሄዱ ሊንክ ቱ ፕሪቪየስ መሆኑን እንሰርዘዋለን። ከዘረዝን በኋላ ለዚህኛው ላይ እዚህኛው ላይ ሶስተኛው ሴክሽን ላይ ያላችሁ ማለት ነው። እዚህ ጋር እናደርጋለን ውልጎቱ ፔጅ ታደርጋላችሁ። ከዛ በኋላ ፎርማት ፔጅ ነምበር እናደርገዋለን። ከአንድ ወደ ከዚህ ጀምራ ከአንድ ይጀምራል። ኦኬ እናደርገዋለን። ልክ ኦኬ እና አውቶማቲካሊ ራሱ ከአንድ ጀምርናል ማለት 1 2 ይላል ማለት ነው። ከዛ አዳላስ ከሄዳችሁ እስከ 5 ፔጅ አለኝ እኔ እስከ 5 ፔጅ ይላችኋል ማለት ነው። እዚህ ጋር የሹት እስከ 5 ፔጅ ድረስ ይቀጥላል። ደን እዚህኛው ጋር ምንም ፔጅ ነምበር የለውም ማለት ነው። እዛ ምን እናደርጋለን? አዳላስ ጨረስን። ይሄኛውን እነዚህን you have to make header ማድረግ አለባችሁ።
እዚህ ጋር ይከን ቴስቲንግ ፔጅ ነምበር ስናደርገው 01 then 2 እዚህ ጋር then የኛው ሄድ ስናደርገው ነው 3 እናደርጋቸዋለን ማለት ነው። እንደዚህ አገው በጨርስበት ሰዓት ላይ ፓወር ተቆጣላችሁ ብዬ ነው። የዋና ቶፒካችን የዛሬው ፔጅ እንዴት አድርጋችሁ እንትን ታደርጋላችሁ ፔጅ ብሬክዳውን ኢንታየር ፔጅ አፕዴት እናደርገዋለን። እዚህ ጋር እንደምታዩት የቱት ቀን ማለት ነው። ይሄኛው 2 3 4 እያያል ማለት ነው። ሚንስ አፔንዲክስ እዚህ ፔጅ ላይ ዋለ ቴብል ኮንተንት አለ። እዚህኛው ላይ ደግሞ ምን አለ 2 አለ ማለት ነው። ሶ ቴብል ኮንተንት ማስገባት ከፈለጋችሁ የኛው ቴብል ኮንተንት ማድረግ አለባችሁ should be ሄደር መሆን አለበት። ሄደር እናደርገዋለን። then ሄደር ከሆነላችሁ ካስፈለገ ማለት ነው አፕዴት ፔጅ ነምበር ኢንታየር ፔጅ አፕዴት ስናደርገው እናደርጋለን የተለያዩ ነገሮችን እዚህ ጋር ማግኘት ይችላል ማለት ነው። ሶ እንደዚህ ያደርጋችሁ ፔጅ ነምበር አሳይን ማለት ትችላላችሁ ማለት ነው ዩዚንግ ወርድ በመጠቀም ማለት ነው። ስለዚህ የዛሬ ቶፒካችን ይሄን ይመስላል። አመሰግናለሁ።